ሰላም ጤና ይስጥልን። ይህ የፈታ የረፋድ መረጃ ነው። ለተሰኞ ከረፋዱ በርካታ ጉዳዮች ተሰምተዋል። ለእናንተ ይመጥናሉ ያልናቸውን መረጃዎች መራርጠን ይዘናል። በቅድሚያ ወደ ዕለቱ መልእክታችን እንሄድና ከዚያም የዕለቱን መረጃዎች በማስተዋወቅ ወደ ዝርዝሮቻችን እንሄዳለን። በወለጋ ጭፍጨፋው ትላንት ነበር፣ ዛሬም ቀጥሏል። ግድያ፣ ማሳደድ፣ ንብረት ማቃጠል ብሎም ከሰውኛ ፍጥረት ውጪ አስክሬን ተደግፎ ፎቶ በመነሳት በማኅበራዊ ሚዲያ ማሰራጨት እንዲሁም ከየትኛውም ወገን ይሁን ሰው በገፍ እያለቀበት ባለበት ሁኔታ ኃላፊነትን አንስቶ የተጠቂ ሰለባነትን ለራስ የመስጠት መሯሯጦች እየታዩ ነው። ከምንም በላይ አንገት በሚያስደፋው በዚህ የጅምላ ግድያ መንግስት መግለጫ መስጠት፣ ስብሰባ መቀመጥ ብሎም ይህንን ጥፋት ለማስቆም ያለውን ቁርጠኝነት ለማሳየት ያደረገው አንዳች አይነት ጥረት አልታየም። ይባስ ብሎም የመንግስት ኃላፊዎች በሌሎች ጉዳዮች ላይ ተጠምደው የታዩ መሆኑን ነው መንግስታዊ ሚዲያዎች እያሳዩ ያሉት። ነገሩ እስከ መቼ ተብሎ የሚያስጠይቅ ነው። ይህ ማባሪያ ያጣው የጅምላ ጭፍጨፋ በሌላ ሀገር ቢሆን ባንዲራ ዝቅ የሚያስደርግ አስቸኳይ አዋጅን የሚያሳውጅ ብሎም ባለስልጣናት ከስልጣን ጭምር እንዲነሱ ወይም ራሳቸውን ከኃላፊነት እንዲያገሉ የሚያደርግ ተግባር ነው እና ለመንግስታችን ልብ ይስጠው። የዕለቱ መልእክታችን። ከዕለቱ የማሳሰቢያ መልእክታችን መለስ ብለን አሁን ደግሞ በቀጥታ ወደ መረጃዎቻችን እንሂድ። የምዕራብ ዓለም ሚዲያዎች 100% በሚባል ደረጃ የወለጋውን ጭፍጨፋ ከዘገባ ውጭ አድርገውታል። ከዚያ ይልቅ በቆዩ የትግራይ ጉዳይ ላይ አሁንም ትኩረታቸውን አሳርፈው ቀጥለዋል። ይህንን አስገራሚ መረጃ ወደ እናንተ ለማድረስ ይዘነዋል። በምዕራብ አባያ በትግራይ ተወላጅ እስረኞች ላይ አሰቃቂ ግድያ መፈጸሙ ተሰምቷል። ጉዳዩን ዋሽንግተን ፖስት ይዞት ወጥቷል። ክስተቱን የተመለከተ ዘገባ አለን። ኦነግ ሸኔ መግለጫ ወጣ። የመጨረሻ የትግል ምዕራፍ ላይ ነኝ ሲል ሶስት ነገሮች እንዲደረጉ ለደጋፊዎቹ ጥሪ አቅርቧል። ታዲያ ከሰሞኑ እየፈጸመ ያለው ጭፍጨፋ ምክንያቱ ከፍርሃት የመነጨ ነው ተብሏል። ከህወሓት ጋር ሰላም ያወረደው መንግስት ፊቱን ወደ እኛ ያዞራል የሚል ስጋት ሸኔን እየከፋፈለ ነው። መረጃውን ከትንተናው ጋር እናክላለን። የጠቅላይ ሚኒስትሩ ፓርኪንግ ማስመረቅ ትችት ገጠመው። ጊዜውን ያላገናዘበ ምርቃት ሲሉ የማኅበራዊ አንቂዎች ትችት እያሰሙበት ነው እየተባለ ያለውን በመረጃችን ይዘናል። የዛላ ህዝብ በአስከፊ ረሃብ እየረገፈ ስለመሆኑ፣ የኢትዮጵያ የካፒታል ገበያ እውን ሊሆን መቃረቡን፣ ገበያው 6 የቦርድ አባላትና አንድ ዋና ዳይሬክተር ማግኘቱን አጠር ባለ መረጃ እንቃኛለን። የሁለት ህጻናትን ህይወት በአሰቃቂ ሁኔታ ያጠፋቸው የቤት ሰራተኛ የሞት ፍርድ ተላልፎባታል። በዚህ ዙሪያም ዝርዝር መረጃውን ይዘናል። ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት እየጠየቅን አሁን በቀጥታ ወደ ዝርዝር መረጃዎቻችን ውሰዳችሁ። የምዕራብ ዓለም ሚዲያዎች የወለጋውን ጭፍጨፋ ሙሉ በሙሉ ከዘገባ ውጭ አደረጉት። ከሰሞኑ በርካታ የአማራ ተወላጆች እጅግ አሰቃቂ በሆነ ሁኔታ በወለጋ ቢገደሉም የወሬ ያለህ እያሉ የዓለም ጓዳና ጎድጓዳ የሚያስሱት የምዕራብ ዓለም ሚዲያዎች የወለጋውን ጭፍጨፋ በተመለከተ ምንም አይነት ሽፋን ሳይሰጡት የመቅረታቸው ጉዳይ እጅግ አስገራሚ ሆኗል። ከሰሜኑ ጦርነት በተለይም ከትግራይ ጋር በተያያዘ አንዲት ነገር ኮሽ ሲል አነፍንፈው ዘገባቸውን የሚያሰራጩት የፖለቲካ ተንታኞችን የሚጠይቁትና የመንግስትንም በር እየደጋገሙ የሚያንኳኩት የምዕራብ ዓለም ሚዲያዎች በዚሁ ቀናትን ባስቆጠረው የወለጋ ጭፍጨፋ ግን አንዲት ቃል ትንፍሽ ሳይሉ ነው የታዩት። አልጀዚራ፣ ቢቢሲ፣ ሲኤንኤን፣ ኤቢሲ ኒውስ፣ ሮይተርስ፣ አፍሪካን ሪፖርት፣ አሶሺየትድ ፕሬስ፣ አዣንስ ፍራንስ ፕሬስ እና ሌሎችም ላለፉት 2 ዓመታት ስለ ትግራይ ሲጮህ የነበሩ ሚዲያዎች ከዚሁ ከሰሞኑ የወለጋው ጭፍጨፋ ጋር ግን አንዳች ነገር ሲሉ አልታየም። በእርግጥ የምዕራብ ዓለም ሚዲያ በዚህ ዙሪያ አሁን ሳይሆን ቀድሞውኑ ብዙም ፍላጎት የሌለው መሆኑን 100% አሳይቷል። ዓለም አቀፍ ሚዲያ ተብሎ የሚጠራው የምዕራብ ዓለም ሚዲያ ከወራት በፊት በዚያው በወለጋ ቶሌ በተባለ ቦታ የደረሰውን ጭፍጨፋ ነው አንድ ጊዜ ብቻ እየተቀባበለ ሲዘግብ የታየው። ያለፉት 2 ቀናት የምዕራብ ዓለም ሚዲያዎች ሲታዩ የዘገባቸው ትኩረት አሁንም 2 ዓመታትን አስቆጥሮ አሁን በሰላም እየተቋጨ ስለሚመስለው የትግራይ ጦርነት ነው። ዋሽንግተን ፖስት በምዕራብ አባያ የዛሬ 2 ዓመት የትግራይ ተወላጆች ላይ ግድያ ተፈጽሟል በማለት በቆየ ታሪክ ዙሪያ ረጅም ታሪክ ሲጽፍ፣ በዚሁ በወለጋ ዙሪያ ከቀናት በፊት ስለሆነው ግን አንድ አረፍተ ነገርን ሲጽፍ አልታየም። ወደ ቀጣዩ መረጃ አለፍን። የምዕራብ አባያው የትግራይ ተወላጆች የጅምላ ግድያ። በምዕራብ አባያ ከተማ በቅርብ ርቀት ላይ እስከዛሬም ድረስ ይፋ ባልወጣ መልኩ 83 የትግራይ ተወላጅ የሆኑ እስረኞች በእስር ቤቱ ጠባቂዎችና በአካባቢው ሰዎች መገደላቸውን ዋሽንግተን ፖስት ባሰራጨው ዘገባ አመልክቷል። ዘገባው ግድያው የዛሬ ዓመት አካባቢ በህዳር ወር ላይ የተፈጸመ መሆኑን ያመለከተ ሲሆን ዋሽንግተን ፖስት መረጃውን አገኘሁት ያለው ከግድያው ከተረፉ ከስድስት ሰዎች ነው። በጊዜው ህዳር ሚካኤል ነበር። ከሰዓት በኋላ ላይ ነበር በእስር ላይ የነበሩ ሰዎች እየተቆላ የነበረውን የቡና ጠረንና በሲጋራዎች ሽታ ውስጥ ነበሩ። ከፊሎች ከእስር ተፈተው
ከቤተሰቦቻቸው ጋር የሚገናኙበትን ዕለት እየናፈቁ ሌሎች ደግሞ ጸሎት ላይ ነበሩ ያለው ይሄው መረጃው ይሁንና መሻሽ ላይ የእስር ቤቱ ድባብ ተቀይሮ ግድያ የተጀመረ መሆኑን አብራርቷል። በዚህም በራሳቸው በእስር ቤቱ ጠባቂዎች እንደዚሁም በአካባቢው ሰዎች 83 የትግራይ ተወላጅ የሆኑ ሰዎች ተገድለዋል ያለው የዋሽንግተን ፖስት ዘገባ ከግድያው በኋላም የሟቾች አስክሬን በጅምላ ተቀብሯል ሲል አስታውቋል። ዋሽንግተን ፖስት በዚሁ ዙሪያ ሰፋ ያለ ዘገባን ቢያስነብብም የዘገባው ሙያዊ ስነ ምግባር በሚጠይቀው መልኩ ጉዳዩን ከኢትዮጵያ መንግስት በኩልም አጣርቶ የሁለት ወገን ዘገባን ለማሰራጨት ያደረገው ጥረት ግን ፈጽሞ ያሳየበት ሁኔታ አልታየም። ወደ ቀጣይ ርዕሳችን ስናልፍ የሸኔ ጥቃት ከፍርሃት የመነጨ ነው ተባለ። ኦነግ ሸኔ መግለጫ ወጣ። ኦነግ ሸኔ ትላንትና ባወጣው መግለጫ ለደጋፊዎቹ ጥሪ ለመንግስት ማስጠንቀቂያ ቢጤ አሰምቷል። በመግለጫው የኦሮሚያ ህዝብ በኃይል በባርነት ስር ከወደቀበት ጊዜ አንስቶ ከጊዜ ወደ ጊዜ በሚወስደው እርምጃ ከፍተኛ ሚና ቢጫወትም ከገዢዎች ስር ወጥቶ የራሱን ሀገር የመመስረት በሀብቱ የመጠቀም በሀገሩ ላይ የባለቤትነትን መብት መጎናጸፍ አልቻለም ብሏል። ኦሮሞ ከመታገል ከማታገል ለደቂቃ አርፎ እንደማያውቅ የገለጸው ቡድኑ ሆኖም ግራ በሚያጋቡትና ተመሳሳይ ጉዳዮች ትግል ማድረግ አለመቻሉ ነው ሲል ተደምጧል። መላ ኦሮሞ በሁሉም የኦሮሚያ ዞኖች የኦሮሞ ነጻነት ጦር የሚንቀሳቀስባቸው ቦታዎች በመርዳት ሶስት ነገሮችን በመፈጸም ለመጨረሻ ጊዜ ወደ አዲስ ምዕራፍ ይሻገራል ሲልም ድጋፍ እንዲሰጠው ጥያቄ አቅርቧል። የኦሮሞ ህዝብ ከምን ጊዜውም በላይ ራሱን በማጠንከር የጠላትን ኃይል ማኮላሸት፣ በኦሮሚያ ውስጥ የጠላት ኃይል የሚንቀሳቀስባቸውን መንገዶች በመዝጋት ትራንስፖርት ማቋረጥና መዝጋት እንዲፈጽም መረጃና የተለያዩ ድጋፎችን ለቄሮ ቢሊሱማና ለኦሮሞ ነጻነት ጦር በመስጠት እንዲተባበር እንዲሁም ቡድኑ የኢኮኖሚ ማዕቀብ መጣል፣ በከተሞች ላይ የተለያዩ መሰረተ ልማቶችን የማቋረጥ ስራ እንደሚሰራ በመግለጫው ገልጿል። እነዚህ የተጠቀሱት ትኩረት ተሰጥቶ ከተተገበሩ የኦሮሞ ህዝብ በቀላሉ እየተካሄደ ያለውን ትግል የራሱን ድርሻ ተወጥቷል ማለት ይቻላል ሲልም በመግለጫው ኦነግ ሸኔ ጥሪ አቅርቧል። ኦሮሞ ላይ የዘር ማጥፋት በጨካኙ ስርዓት እየተካሄደ ነው ሲልም ኦነግ ተሰምቷል። በአሁኑ ሰዓት ጨቋኙ ገዢ ምንም አይነት አፍረት የሌለበት ከበፊት የነበረውን ጭቆና ይበልጥ በማጠናከር የኦሮሞ ህዝብ ለዚህ ኢምፓየር ስጋት እንዳይሆን አድርጎ ለመስበር ፖለቲካውንና ኢኮኖሚውን ለማውደም ከመስራትም አልፎ በኦሮሞ ላይ የዘር ማጥፋት እርምጃ በሁሉም የኦሮሚያ ዞኖች ላይ እየፈጸመ ይገኛል። የዚህን ፍጅት ከዚህ በፊት ተላላኪዎቹን በመደበኛና ኢመደበኛ ባልሆነ መንገድ በኦሮሞ ላይ በማሰማራት በጥይት እያስጨፈጨፈ ሲሆን በፊት በነበሩት ገዢዎች እንኳን ያልተፈጸመ በሰው አልባ ድሮንና ሚግ በመጠቀም በመላ የኦሮሞ መንደር ላይ ያለምንም ምክንያት በማዝነብ የሐዘንና የለቅሶ ቦታ አድርጎታል ሲልም ከሷል። በአሁኑ ሰዓትም የኢምፓየሩ ኃይሎች እየተዋጉበት ያሉት ከህወሓት ጋር ከተስማሙ በኋላ ትግራይ ላይ ግጭት እንዲቆም ወስነዋል ያለው ኦነግ ሸኔ አሁን ነገሩ ወደ ኦሮሚያ ዞሯል ሲል በመግለጫው ከሷል። ቡድኑ የመጨረሻው የትግል ምዕራፍ ላይ ይገኛለው ሲልም የተናገረ ሲሆን በደምና በኃይላችን ራሳችንን እናስከብራለን፣ ጨቋኝ ገዢዎች ፍጻሜ እናደርጋለን ሲልም ይደመድማል። ወደ ቀጣይ መረጃ አለፍን። የጠቅላይ ሚኒስትር ፓርኪንግ ማስመረቅ ትችት ገጠመው። ጊዜውን ያላገናዘበ ምርቃት ሲሉ የማህበራዊ አንቂዎች ትችት እያሰሙበት ነው። በምስራቅ ወለጋ ያለው የጸጥታ ሁኔታ አሁንም የዜጎችን ህይወት እየቀጠፈ በርካቶችም ሰላምን ፍለጋ ከቀያቸው እንዲፈናቀሉ እያደረገ ቀጥሏል። በአካባቢው አሁንም ችግሩ መቀጠሉ የተገለጸ ሲሆን በአንገርጉትን በአራት አቅጣጫ ወደ ከተማ ይተኮሳል የሚል መረጃ ከአካባቢው መሰማቱ ይታወሳል። የአካባቢው ነዋሪ ወለጋ ላይ ባለው ችግር ወገኖቻችን እየረገፉ ነው፣ ህዝብ ረግፎ ከማለቁ በፊት ቢያንስ መከላከያ ገብቶ ያረጋጋልን፣ የሰው ደም ከፈሰሰ በኋላ የመግለጫ ጋጋታና ሰበር ዜና ለእኛ ትካዜና ሀዘን እንጂ ጥቅም የለውም ሲሉ መልእክት አድርሰውም ነበር። መከላከያ ወደ ስፍራው ማምራቱ ሲነገር የነበረ ሲሆን ክስተቱ ሁለት ወገን አስከፍሎ ያከራከረ፣ በዳይም ተበዳይም እኩል ተጠቃሁኝ አይነት መረጃ እያወጣበት ይገኛል። ይህ እንዲሆኑ በርካቶች መንግስት በስፍራው መፍትሄ እንዲሰጥ በሚጠይቁበት ሰዓት የሀገሪቱ ከፍተኛ ባለስልጣናት በአንድ መድረክ ተሰባስበው አንድ ፕሮጀክት ማስመረቃቸው ታይቷል። ታዲያ የዜጎች ሞትና እንግልት ቀጥሎ መንግስት ያውን ፓርኪንግ እንዴት ያስመርቃል ያሉ በማህበራዊ ሚዲያ እየተቃወሙ ነው። ለወትሮ ለመንግስት የቀረቡ አክቲቪስቶች ጭምር መኪናው ማቆሚያውን አየነው፣ የህዝብ ሞት ማብቂያው የት ነው ሲሉ ተሰምተዋል። 120 ሚሊዮን ህዝብ ላላት ሀገር አንድ መኪና ማቆሚያ ማስገንባት እንዲህ የሚያሳስብ ነው ወይ ሲሉም ጉዳዩን የተቹ ተበራክተዋል። ጠቅላይ ሚኒስትር አብይ አህመድ አንድነት የመኪና ማቆሚያ ፕሮጀክትን ትላንት ያስመረቁ ሲሆን በምረቃ ስነ ስርዓቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ከንቲባ አዳነች አቤቤ እንዲሁም የፌዴራልና የክልል በርካታ ከፍተኛ ባለስልጣናት ተገኝተው ነበር። ጠቅላይ ሚኒስትር አብይ በምረቃ ስነ ስርዓቱ ላይ ባስተላለፉት መልእክት በአዲስ አበባ እየተገነቡ የሚገኙ ፕሮጀክቶች ትላንትን፣ ዛሬንና ነገን የሚያገናኙ ናቸው ብለው ነበር።
ለሚቀጥለው ትውልድ የሚመጥን ስራ ያጣናቀቅን የነገይቱን ኢትዮጵያ መስለ ያያየን ነው ሲሉ ማከለው ነበር። የአዲስ አበባ ከተማ አስተዳደር ከ1.7 ቢሊዮን ብር በላይ በሆነው ወጪ ያስገነባው አንድነት የመኪና ማቆሚያ ፕሮጀክት በ9000 ካሬ ሜትር ቦታ ላይ ያረፈ መሆኑ ሲሆን ፕሮጀክቱ መጀመሪያ ወለል ላይና ከታች ባሉ አራት ተከታታይ የምድር ወለሎች አውቶቡሶችን ጨምሮ በአጠቃላይ ከ1000 በላይ ተሽከርካሪዎችን በአንድ ጊዜ ማስተናገድ እንደሚችል ተመላክቷል። በተጨማሪም አምፊቲያትር፣ ባህላዊ ምግብ ቤቶች፣ ሱቆችና ሌሎች መዝናኛዎችን ያካተተ መሆኑ ተጠቁሟል። ከዚህ ባለፈም ህንጻው በመሬት ውስጥ ዋሻ ከአንድነት ፓርክ ጋር የተገናኘ በመሆኑ ፓርኩን ዓለም አቀፍ የቱሪስት መዳረሻነት ክብር እንደሚያጎናጽፈው ተገልጿል። የመኪና ማቆሚያ ህንጻው ከመስቀል አደባባይ አንስቶ እስከ አብርሆት ቤተ መጻሕፍት ላሉት የብሔራዊ ቤተ መንግስት፣ ሳይንስ ሙዚየም፣ ወዳጅነት አደባባይ ምዕራፍ 1፣ ወዳጅነት አደባባይ ምዕራፍ 2 እና ለሌሎችም መሰል ሰው ተኮር ልማት መዳረሻዎች የጉብኝት ቀለበት አንድ ማዕከል ሆኖ እንደሚያገለግል ተጠቁሟል። ለአንድ የመኪና ማቆሚያ ከ200 በላይ ካሜራዎች የተገጠሙ ሲሆን ካሜራዎቹ መኪና የቆመበትን ጊዜ ከመቁጠር ባለፈ ደህንነቱ የተጠበቀ የመኪና ማቆሚያን የሚያረጋግጥ ክትትልና የመኪናው መለያ ሰሌዳ እንዲሁም የተገልጋዩን ማንነት እንደሚለዩ ተነግሮለታል። ታዲያ ፕሮጀክቱ የተመረቀበት ጊዜ ግን አግባብ አይደለም የሚል ተቃውሞ ከማህበራዊ ሚዲያው እየጎረፈ ነው። መንግስት የዜጎች ህይወት እየጠፋ ባለበት ለነገሩ ትኩረት ለመስጠት አለመፈለግ ይታያል የሚል ትችት አስከትሏል። ወደ ቀጣይ መረጃ አለፍን። የኢትዮጵያ ካፒታል ገበያ እውን ሊሆን ነው። ገበያው 6 የቦርድ አባላትና አንድ ዋና ዳይሬክተር አግኝቷል። በቅርቡ ወደ ስራ ይገባል ተብሎ ለሚጠበቀው የካፒታል ገበያ ባለስልጣን የሚያገለግሉ 6 የቦርድ አባላት ከሰሞኑ ተሹመዋል። ሹመቱን የሰጡት ጠቅላይ ሚኒስትሩ ሲሆኑ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ የቦርዱ ሰብሳቢ ሆነው ተሰይመዋል። የቦርዱ አባል በመሆን እንዲያገለግሉ የተሰየሙት 6ቱ ተሿሚዎች ደግሞ የሂሳብና የኦዲት ቦርድ ዋና ዳይሬክተሯ ወይዘሮ ሂክመት አብደላ፣ የካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ፣ የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኝ ነገራ፣ በተባበሩት መንግስታት ድርጅት የካፒታል ዴቨሎፕመንት ኢትዮጵያ ጽህፈት ቤት ዶክተር ኢዮብ ተስፋዬ፣ የሴሬብሩስ ፍሮንቲርስ ምክትል ፕሬዚዳንት አቶ ተስፋዬ ኃይለ ሚካኤልና የአዲስ አበባ ዩኒቨርሲቲ ሌክቸረር አቶ አባት አበበ ናቸው። ዶክተር ብሩክ ታዬም የካፒታል ገበያ ባለስልጣን ዋና ዳይሬክተር ሆነው ተሹመዋል። እነዚህ የቦርድ አባላት ከህዳር 21 ቀን 2015 ዓ.ም ጀምሮ የባለስልጣኑ የቦርድ አባል ሆነው እንዲሰሩ መመደባቸውን ጠቅላይ ሚኒስትሩ ሹመቱን በሰጡበት ደብዳቤ ጠቅሰዋል። እነዚህ ተሿሚዎች በቦርድ አባልነት የተሰየሙት በካፒታል ገበያ ባለስልጣን ማቋቋሚያ አዋጅ መሰረት ነው። በዚህ አዋጅ ውስጥ እነዚህ የቦርድ አባላት የሥራ ዘመን 5 ዓመት እንደሆነ ተደንግጓል። ቦርድ አባላቱ ከኃላፊነት ስለመነሳት ወይም ስለመልቀቅ በሚለው አንቀጽ ስር ማንኛውም የተሾመ የቦርድ አባል ኃላፊነት የሚነሳው ለጠቅላይ ሚኒስትሩ መልቀቂያ ጥያቄ ሲያቀርብና የመልቀቂያው ጥያቄ ተቀባይነት ሲያገኝ ነው የሚል ድንጋጌ ተቀምጧል። የካፒታል ገበያ አዋጅ ሐምሌ 16 ቀን 2013 ዓ.ም የወጣ መሆኑ የሚታወስ ሲሆን የዚህ አዋጅ መውጣት ያስፈለገበት ዋነኛ ምክንያት ተደርገው ከተጠቀሱት ውስጥ ካፒታል በመሰብሰብ የገንዘብ ስርዓቱን በአዲስ ፈጠራዎች በመደገፍና የኢንቨስትመንት ስጋቶችን የመጋራት አሰራርን በማስፋፋት የኢትዮጵያን ኢኮኖሚ ልማት ለመደገፍ የሚል ይገኝበታል። ወደ ቀጣይ መረጃ ስናልፍ ሁለት ህጻናትን በአሰቃቂ ሁኔታ የገደለችው የቤት ሰራተኛ በሞት እንድትቀጣ ተወሰነ። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የጥፋተኝነት ፍርድ የተሰጠባት ህይወት መኮንን የተባለችው የቤት ሰራተኛ በሞት ቅጣት እንድትቀጣ ተወስኗል። የቅጣት ውሳኔውን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና የወንብድና ጉዳዮች ወንጀል ችሎት ነው። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶቹን በአሰቃቂ ሁኔታ ህይወታቸውን እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦችን የሰነድ ማስረጃዎች ቀዳዳ በማጥፋት በአጠቃላይ በተደራራቢ ክስ በጥቅምት 15 ቀን 2015 ዓ.ም የወንጀል ክስ ተመስርቶባት እንደነበር ይታወሳል። በመጨረሻው መረጃችን የዛላ ህዝብ በአስከፊ ረሃብ እየረገፈ ነው ተባለ።
በደቡብ ክልል ጎፋ ዞን ዛላ ወረዳ ህዝብ በአየር መዛባት የተነሳ ዝናብ በወቅቱ ሳይዘንብ ቆይቷል። የዝናብ ጥረቱን ተከትሎ በተፈጠረ ድርቅም አብዛኛው ህዝብ በረሃብ እያለቀ መሆኑን ከስፍራ የወጡ ዜናዎች ይጠቁማሉ። ላለፉት 4 ዓመታት በዝናብ ጥረት ምክንያት በድርቅ ምንም አይነት ምርት ሳያገኝ የኖረው የዛላ ወረዳና በቶ ህዝብ በአሁኑ ህዝብ በረሃብ ምክንያት መሞት ጀምሯል። በየመንገዱ ዳር እንስሳት ጭምር በውሃ ጥምና በረሃብ የተነሳ ህይወታቸው ሊያልፍ ችሏል። የረሃብ አደጋ በተከሰተባት ዛላ በህይወት ለመትረፍ ለሚታገሉ ቤተሰቦች ጊዜው በፍጥነት እያለቀ ነው ተብሏል። የፌዴራሉ መንግስትና የዓለም ምግብ ፕሮግራም ፈጥኖ መድረስ ካልቻለ ዜጎች ከረሃብ ጋር በተያያዘ ችግር ሊያልቁ ይችላሉ ተብሏል። ከዚህ ቀደም ድርቅ በኢትዮጵያ በተለያዩ አካባቢዎች መከሰቱ የሚታወቅ ነው። ድርቅ ከጎዳቸው የአገሪቱ ክፍሎች መካከል ሶማሌ ክልልና ቦረና ተጠቃሽ ናቸው። በተጠቀሱት አካባቢዎች ከፍተኛ የተባለ እንስሳት ከድርቅ ጋር በተያያዘ ችግር በማለቁ በተለይም አርብቶ አደሩ ህዝብ ለከፋ ችግር መጋለጡ ተደጋግሞ የተዘገበ ጉዳይ ነው። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን